hello everyone. How was everything? Good, nice. I'm Yidu. This is yidulanguge. Welcome to my channel. ለዛሬ እንግዲህ የምንማረው ስለ noun ነው ወይም ስለ ስሞች እንማራለን። ስም ምንድነው ካለን name of person, place or idea or thing ማለት ነው። እንግዲህ በጣም የቦታ ስም፣ የሰው ስም፣ የነገር ስም ወይም የሆነ የሐሳብ ስም በአጠቃላይ noun ይባላል ማለት ነው። Let's look at the example. እንዴት እንደሆኑ እስቲ ምሳሌዎችን እንይ። Nouns as a person's name ሲሆኑ ወይም ደግሞ ስሞች ልክ እንደ ሰው ስም ሆነው ሲመጡ እንዴት እንደሆነ እስቲ እንይ። ለምሳሌ ስም በተለያየ መንገድ እንደ ሰው ስም ሆኖ ሊመጣ ይችላል። እንዴት እንደሆነ እንይ እስቲ። Guglielmo Marconi invented the radio. Guglielmo Marconi invented the radio. Guglielmo Marconi invented ሬዲዮን የፈጠረው ሰው ነው። ስለዚህ Guglielmo Marconi የሚለው የሰውየው ስም ስለሆነ እዚህ ጋር እንደ ስም ሆኖ ነው ማለት ነው የመጣው። And the second one is Teddy Afro is a famous singer in Ethiopia. Teddy Afro is a famous singer in Ethiopia. በዚህ አረፍተ ነገር ውስጥ Teddy Afro is the name of the artist, so that is a noun ማለት ነው። The noun is Teddy Afro because the name of a person is called noun ስለምንለው ማለት ነው። And the president of Ethiopia is Abiy Ahmed. The president of Ethiopia is Abiy Ahmed. So here is the president and Abiy Ahmed is also noun ማለት ነው። እዚህ ጋር የምታዩቸው ሁለቱ noun ወይም ስሞች ናቸው ማለት ነው። ልክ እንደዚህ ሲመጣ የሰው ስም noun ሆኖ መጣ እንላለን ማለት ነው። Nouns has a place ወይም ደግሞ ልክ እንደ ቦታ ስም ሆኖ ደግሞ ስሞች እንዴት እንደሚመጡ እንይ። For example, my bedroom is a place ነው የሚገልጸው ወይም ቦታ ነው የሚገልጸው ማለት ነው። ስለዚህ my bedroom ሲል bedroom refers the place ማለት ነው። So that is a noun ማለት ነው። እንዲሁም ደግሞ የተለያዩ hospital bill, it's also refers to the place ማለት ነው where you can find the hospital ስንል የሆነ ቦታ ነው, we know that what kind of thing እንደሆነ እናውቃለን። hospital ሲል ምን አይነት hospital we know it refers to the place ማለት ነው። And also church as well ልክ እንደዚሁ shop, garage, እንዲሁም gas station, bank and restaurant እነዚህ ሁሉ they are referring the place ማለት ነው ወይም ደግሞ ቦታን ነው የሚጠቁሙት ማለት ነው። ለተጨማሪ ሌላም ደግሞ እስቲ ቦታን የሚጠቁሙ ወይም ስሞች የሆኑ ማለት ነው gym or school or Washington market or you can say airport, town, ocean, home, club, Mexico, office እና የመሳሰሉት ናቸው ማለት ነው። እነዚህ ሁሉ ቦታን የሚጠቁሙልን ስለ ቦታ የሚያወሩ ናቸው ስሞች ማለት ነው። Noun as a thing ወይም ስሞች ልክ እንደ ነገር ሆነው ደግሞ ሲመጡ እንዴት እንደሆነ እስቲ። ነገር thing ሲል ነገርን ቁዝን የሆነ ነገርን ማለት ነው። ለምሳሌ egg, computer or tree, zaፍ, glass, pen, bush, grass and water እነዚህ ሁሉ አሁን እየጠቀስኳቸው ያለው ሁሉ ምንድነው ያረው thingን ወይም ቁስን ወይም የሆነ ነገርን ነው እየገለጻል። copy, book, duck, bird እና የመሳሰሉት ሁሉ they are referring the thing ማለት ነው as a noun ማለት ነው። noun as an idea ሆኖ ሲመጣ ወይም ስሞች ልክ እንደ ነገር ሆኖ ሲመጡ የሆነ ነገር ማለት ነው። ነገር ሳይሆን የመጣላት ነገር ሳይሆን የሆነ አይደል thing or ideas ሆኖ ሲመጡ ማለት ነው። ለምሳሌ ability, beauty, ችሎታ፣ ቁንጅና፣ failure, ውድቀት፣ charm ይሄ ትሁት የሆነ ሰው፣ rainy, cold day, goal, childhood, fantastic, bliss, windy day አይዲያን ነው እየገለጸ ያለው ማለት ነው። ስለዚህ እነዚህ ሁሉ ከላይ ያየናቸው በአጠቃላይ የስም አይነቶችን ነው ማለት ነው። ስለዚህ ስም ማለት ልክ እንደ person's name ወይም እንደ ሰው ስም ሆኖ ሊመጣ እንደሚችል አይተናል። or ስም ልክ እንደ place name ወይም የቦታ ስም ሆኖ ሊመጣ ይችላል። or ደግሞ as things as a name ሆኖ ሊመጡ ይችላሉ። ወይም ደግሞ ልክ እንደ or ideas as a name ልክ እንደ ሐሳብ ሆኖ ሊመጡ
ሊመጡ ይችላሉ ብለን ያየነው ስሞችን ማለት ነው። there are different types of nouns አሉ በጣም የተለያዩ አይነት ናውኖች አሉ ለምሳሌ common noun አለ proper noun አለ and collective noun አለ abstract noun እና material noun እንዲሁም countable and uncountable noun በመባል ይታወቃሉ ማለት ነው። እነዚህ ሁሉ የስም አይነቶች ናቸው። ለዛሬ ግን የምናየው common noun እና proper noun ነው። በደንብ እንድትከታተሉ ጋብዛለሁ። common noun is a name given in common to every person or everything of the same class of kind ማለት ነው። ለሁሉም የተሰጠ መጠሪያ ስም የሆነ ሁሉ common noun ይባላል ማለት ነው። የሁሉም መጠሪያ ስሞች ነው ስንል ምን ማለታችን ነው? ለምሳሌ ለሁሉም የተሰጠ መጠሪያ ስም ነው ስንል ለምሳሌ river የሚለው ወይም ወንዝ ማለት ሁሉም ወንዞች የሚጠሩ ወንዝ ነው አይደል? ቀበና ወንዝ ወይም ጊቤ ወንዝ ምናምን ብለን አልጠቀስንም። ስለዚህ ወንዝ ማለት የሁሉም መጠሪያ ስም ስለሆነ that's why ማለት ነው common noun የሆነው ለዚህ ነው። ሌላኛውን ኤግዛምፕል ብናይ teacher is also አስተማሪ ማለት ነው። ስለዚህ አስተማሪ የሚለው ቃል የሁሉም አስተማሪዎች መጠሪያ ስማቸው ነው ማለት ነው። right ሁሉም የሚያስተምር ሰው አስተማሪ ነው የሚባለው that is a common name እንለዋለን ማለት ነው። ዶክተርን ብንወስድ ዶክተር ወይም ሐኪም is also የዶክተሮች ወይም የሁሉም ሐኪሞች መጠሪያ ስማቸው ነው ማለት ነው። የግል መጠሪያ ስም አላቸው ግን የየግላቸውን ሳይሆን የሙያቸውን መጠሪያ ስም ስናይ common noun ነው ማለት ነው። እስቲ የተወሰኑ ዝርዝሮችን common nounዎችን እንይ። let's see an example in a sentence ለምሳሌ እስቲ how many books are there in the library ልንል እንችላለን። how many books are there in the library books ስንል እዚህ ጋርና library ስንል book የሁሉም መጠሪያ ስም ነው። ስለ የትኛው መጽሐፍ እያወራ እንዳለ አናቅም። ስለዚህ ብዙ አይነት መጽሐፎች አሉ አይደል? ስለዚህ book ስንል በአጠቃላይ common noun ነው ማለት ነው። ላይብራሪም ስንል የትኛው ላይብራሪ ብዙ አይነት ላይብራሪ አለ እሱንም አልጠቀስም። ስለዚህ common noun ነው። his speech was nice ስንል speech የሚለውም እዚህ ጋር ንግግርን ነው። ስለዚህ ስለ የትኛው ንግግር እያወራን እንደሆነ ስለማናቅ የሁሉም መጠሪያ ስለሆነ common noun ነው ማለት ነው። አሁን ደግሞ እስቲ list of common nounዎችን እንይ ወይም ደግሞ ዝርዝር common noun የሆኑ ኖችን ዝርዝር እንይ እስቲ። ለምሳሌ boy ስንል ወንድ ልጅ tree ዛፍ horse and king town animals and outer book car country እነዚህ ሁሉ common nounዎች ናቸው። የሁሉ መጠሪያ ስሞች ናቸው ማለት ነው። festival and also dogs and cat fish herbs lady language holiday food fruit ስንል ይሄ ሁሉ እንግዲህ አንድ ከላይ ያየናቸው በአጠቃላይ ሁሉ መጠሪያ ስሞች ናቸው። ስማቸውም common noun በመባል ይታወቃል ማለት ነው። ወደ ቀጣዩ ስንሄድ ደግሞ proper noun እናገኘዋለን። proper nouns is a specific name of a people, person, thing or etc ማለት ነው። ለዚህ proper noun የምንለው የተጠቀሱ ውስን የሆኑ ስሞች ሁሉ proper noun ይባላል። የሰው ስም ሊሆን ይችላል፣ የቦታ፣ የእንስሳ፣ የነገር እና የመሳሰሉት ስሞች ሁሉ ሊሆን ይችላሉ ማለት ነው proper noun። ስለዚህ ምሳሌውን እስቲ አሁን common noun ማለት የሁሉ መጠሪያ ነው አይደል? proper noun ደግሞ specific name መጠሪያ ነው ብለናል። ለምሳሌ I meet the girl outside የሚል አረፍተ ነገር ቢኖር girl እዚህ ጋር የሁሉም መጠሪያ ስም ነው። ስለዚህ ይሄ ስም common noun ነው ማለት ነው። ምክንያቱም ሴቷን አገኘኋት እንደማለት ነው። የትኛዋን ሴት አናቅም። ነገር ግን I meet Hannah's outside ቢል ማንን outside ውጭ ላይ ወጥቶ እንዳገኘ እናውቃለን። ማነች? ሃና። ስለዚህ ሃና is a specific name ስለሆነ proper noun ነው ማለት ነው ሃናስ የሚለው ስም። ስለዚህ የትኛዋን በት መጀመሪያ the girl ስላለ ግን አናቅም። ቀጥሎ ሃና ስላለ ስሟ ስለተጠቀሰልን Hannah is a name ማለት። she swims in the river ይላል። አሁን river የሚለው እዚህ ጋር ወንዝ ውስጥ ዋኘች እንደማለት ነው። ስለዚህ ወንዝ ውስጥ እየዋኘች እንዳለ እናውቃለን። ስለዚህ river ወንዝ የሚለው common name ነው ማለት።
ነገር ግን የትኛው ወንዝ ውስጥ እየዋኘች እንደሆነ አናቅም ማለት ነው። ስለዚህ she swims in ቀበና rivers ብንል ለምሳሌ ቀበና ሪቨር የሚለው እንደ ፕሮፐር ናውን ነው። ምክንያቱም ስሙ ተጠቅሷል፣ ስፔሲፊክ ኔም ሆኗል። ስፔሲፊክ ኔም ኦፍ ዘ ሪቨር ማለት ነው። ስለዚህ የወንዙ ስም ቀበና ተብሎ ስለተጠቀሰ የት ውስጥ እንደዋኘች እናውቃለን። ለዛ ነው ፕሮፐር ናውን ያለው ማለት ነው። he lives in the city ስንል ሶስተኛውን ስናይ he lives in the city የሚኖረው ከተማ ውስጥ ነው እያልን ነው ማለት ነው። አሁን እዚህ ውስጥ ሲቲ የምትለው ቃል ወይም ከተማ የሚለው ቃል የሁሉም ከተማ መጠሪያ ስሞች ነው። ስለዚህ ይሄ ምንድነው ማለት ነው? it's a common name ነው ማለት ነው። you understand? common name ነው ማለት ነው። ነገር ግን ስፔሲፊክ ብናደርገውና የከተማውን ስም ብንጠቅስ ምን ሆነ? ፕሮፐር ናውን ሆነ ማለት ነው። look he lives in አዲስ አበባ ቢሆን ኖሮ ግን የሚኖረው አዲስ አበባ ውስጥ ነው እያልን ነው ማለት ነው። ስለዚህ የሚኖርበትን እናውቃለን። ከተማው ስለተጠቀሰ የት እንደሚኖር አዲስ አበባ ውስጥ እንደሚኖር ስለምናውቅ ስፔሲፊክ ኔሙ ማን ነው? አዲስ አበባ ስለሆነ ፕሮፐር ናውን ነው ማለት ነው፣ አዲስ አበባ የሚለው ስም። ስለዚህ ፕሮፐር ናውኖች ማለት ስፔሲፊክ ኔሞች ነው ማለት ነው። አሁን ደግሞ በጣም ብዙ ዝርዝሮች አሉ ፕሮፐር ናውኖች። እስቲ እነሱን እንይ። ለምሳሌ ኮመን ናውን የሆኑ አሉ። ከዛ ፕሮፐር ናውን እንዴት እንደሚሆኑ ለምሳሌ ላፕቶፕ ስንል አይታወቅም ምን አይነት ላፕቶፕ እንደሆነ፣ ስለዚህ ኮመን ነው። ቶሺባ፣ ኤችፒ ምናምን ስንል ግን ፕሮፐር ሆነ ማለት ነው። ሞባይል ስንል ብዙ አይነት ሞባይል አለ፣ አፕል፣ ሳምሰንግ ምናምን ስንል ልክ እንደዚሁ ፕሮፐር ሆነ። መንዝም እንደዚሁ መንዝ፣ ጁላይ ያለ ገባቻ ፕሮፐር ይሆናል። አይረን ማን ሰው ካልን ስፔሲፊክ ይሆናል። ስኩል ስንልም ኮመን ነው። ካምብሪጅ፣ ኮተቤ ምናምን ስንል ግን ፕሮፐር ናውን ይሆናል ማለት ነው። እና የመሳሰሉት ሁሉ ፕሮፐር ናውን በመባል ይታወቃሉ። this is all about for today እንን ይመስላል። አመሰግናለሁ guys. this is all about for today. if you have any question and let me know in the comment section. like this video and subscribe my channel ማድረግ አትርሱ። በቀጣይ አሪፍና ምርጥ ቪዲዮ እስክንገናኝ ባይ ባይ ቻው።